Nasihat Islamic Media. Nasihat Islamic Media. Subscribe. አንድን ሙስሊም አትስገድ ማለት there is a lot of misunderstanding ያለ መሰለኝ ስለ ሃይማኖቱ ጭራሽ ኢትዮጵያ way behind እኔ በተደጋጋሚ እናገራለሁ እኛ understand ለማድረግ ሃይማኖቱ ምን እንደሆነ በተለይ እስልምና ምን እንደሆነ ትልቅ misunderstanding አለ ወንድሞቼ አድምጡኝ በአለም ላይ over 150,000 መጽሐፍቶች ተጽፏል ሙስሊሙን ኮን ነው በሙስሊሞች የተጻፈ አይደለም እስልምናን ለማጥፋት ሙከራ ተደርጓል በአለም ላይ አልተቻለም ውሸትን ይዘህ እውነትን ማፍረስ አትችልም ይሄ ዓለም ተገንዝቦታል ዓለም እያየው ሞቷል በአሁኑ ሰዓት እርግጥ ከእስልምና ወደ ክርስትና የሚመጣ አለ ከክርስትና ወደ እስልምና የሚመጣ አለ ኢትስ ኖ ፕሮብለም ማንም ሰው ነብዩ መሐመድ ሰላም ይወረድባቸውና እዚች ምድር ለሰው ልጅ ሲላኩ እኔ ወቀት ኖሮኝ አይደለም ክርስቲያን ወገኖቼ እዚህ ሩም ውስጥ ሃይማኖትን ለማስተማር ሳይሆን አትሊስት ስለ እስልምና ማጣቁ ካላችሁ ትንሽ ግንዛቤ እንዲኖራችሁ ነው በተለይ የመንግስት አካሎች የተደረገውን ነገር አይ ካን ጊቭ ኤ ፖሲብል ኤክስፕላኔሽን አንደኛ የአብይ አስተዳደር ከወያኔ የባሰ ነው ለስ ሙስሊሙን በደለ ሙስሊሙን ጮቆነ የምል በተለይ ባሁኑ ሰዓት ዶክተር አብይ from across the world ሙስሊሞቹን ኢትዮጵያ ውስጥ እንድትገቡ በሚባልበት ሰዓት ይሄ ክስተት መፈጸሙ ሌላ እንድምታ ነው ያለው ሙስሊሞች ሌላ ነገር ኖራቸው አይደለም በነገራችን ላይ አንድ ነገር ልንገራችሁ ወንድሞች please and i want you to compare this በአለም ላይ 52 የሙስሊም ሀገሮች አሉ 52 እኔ ድሮሳ 6 ነው መነግራቸው አሁን ሞር ነው 52 አይ ሚን የኛ ብዛት ማለት ነው 52 የሙስሊም ሀገሮች አሉ 41ዱን በቁጥረኛ ነን ምን በልጠው ኢትዮጵያ ውስጥ የኢትዮጵያ ሙስሊሞች 41ዱን አገር እንበልጣለን የኛ ቁጥር ማለት ብዛታችን ማለት ነው የት ግን የኢትዮጵያ ሙስሊሞች ከክርስቲያኖች ጋር አብረን እየበላን አብረን እየጠጣን እየተከባበርን የኖርን መኖርን ምንፈልጉ በኔ እድሜ ማለት ነው ከዚህ በፊት ያለውን አናቀም እስልምና ደግሞ አያዝም እስልምና ክርስቲያንን መጥቶናከል ሌላ ሃይማኖትን መጥቶናከል አያዝም ሙስሊሞች አድርገው ማቁም ኢትዮጵያ ውስጥ ሙስሊሞች አድርገው አቁም ይሄ አትስገዱ ማለት እስልምናን አለማወቅ ነው ልንገራቸው አሜሪካ ነገር ውስጥ ባይብል ስተዲ ማድረግ ፈለገች አንድ ልጅ ለጥፊዋለሁ አይታችሁ እንደሆነ አላቀም እና እንደዛ ብናረግ ይቻላል ወይ ብላ ስትጠይቅ ተማሪ ዋናስ አይቻለም ብሎ ትምህርት ቤቱ ሲመልስ ክስ ከሰሰች ዳኛው ለትምህርት ቤቱ ፈረደ ይግባኝ ጠየቀች ይግባኝ ስትጠይቅ ኖ መብቷ ነው ፈርስት አመንድመንት ራይቷ ነው ተባለ እስከ ፍርድ ተፈረደላት ለሷ እንደገና ደግሞ ሱፕሪም ኮርት ድረስ ነገሩ ሄዶ አሁንም ለሷ ተፈረደላት መብቷ ነው ተብሎ ማለት ነው አሁን በዚህ መብት ተሰጥቶት ምንድነው መብቷ ነው የተባለበትና የተወሰነው ውሳኔ ምንድነው ትምህርት ቤቱ ክርስትናን ብቻ ኢንዶርስ አድርጎ እስልምናን ወይ ሌሎችን ሃይማኖት መከልከል አይችልም
መብታቸው ስለሆነ ከትምርት ውጪ ምንድነው ባይብል ስተዲ መመስረት ይችላሉ። ምንም ችግር የለም መብታቸው ነው ሃይማኖታቸው ነው ተባለ። ከዛ ኤቲስቱ መጥቶ ራሱን ኦርጋናይዝ ማድረግ ጀመረ። ይሄ መብት ነው ማለት ነው። ኢትዮጵያ ኢምፖርት ማድረግ ካለባት ፖርኖግራፊ አይደለም፣ በኡራቁት መደነስ አይደለም። ይሄ ይህን አይደለም ኢትዮጵያ ኢምፖርት ሞራሊቲ ነው ኢምፖርት ማድረግ አለባት። እንደዚህ አይነት መብቶችን ነው ኢምፖርት ማድረግ አለብን። አትስገዱ ማለት አትኑሩ ማለት ነው። በእስልምና ወንድሞቼ አንድ ነገር፣ አገሬን እወዳለሁ፣ አባቴን እወዳለሁ፣ እናቴን እወዳለሁ፣ ዘመዶችን እወዳለሁ፣ ከሁሉም የምወደው ግን እስልምናዬን ነው። ይሄ እስልምና ትምህርት ነው። እስልምናዬን ከማንኛውም ነገር የበለጠ እወዳለሁ። ዜር ኢዝ ነቲንግ ኢን ኢትዮጵያ ከጀርባቸው የሆነ ነገር አለ ምናምን። ወያኔ እንዲያደርግች ነበረ ስደበደበን የነበረችው ስትገለን የነበረችው። ይሄ መታሰብ ያለበት ነው። ኢት ኢዝ ሲሪየስ ወንድሞች። ያለ ነገር ልንገራችሁ፣ ሌላ ነገር ልንገራችሁ። በእስልምና ፈጣሪ የሰው ልጅ የፈጠረው እንድታመልከው ነው። እኔ እዚች ምድር ላይ ያለሁት እሱን ምንድነው እንዳመልከው ነው፣ ለሱ እንድሰግድ ነው። ለዚህ ነው ፈጣሪ የፈጠረኝ። ሰማይና ምድርን ሁሉም እውቀቱን ሁሉ ለእኛ ክሬት ያደረገው ለእኛ ነው፣ እንድንጠቀምበት ነው፣ እንድንገለገልበት ነው። እሱ ግን እኛን የፈጠረው ለሱ እንድንገዛ ነው። አትገዛም ለዙ ካልከኝ አትኑር ማለት ነው። ክሊርሊ ሙስሊሞች ኦርጋናይዝድ ሆኖ ቁርአን ቢቀሩ ቢሰግዱ ይህንን ማድረግ አትችልም። ምክንያቱ ምንድን ነው? ዋት ኢዝ ሪዝን ቢሃይንድ? ዶክተር አብይ አይቲንክ ባለሳሳት አሜሪካ ሲመጡ ነበረ ትልቅ የኢትዮጵያ ሙስሊሞች ኮንሰርን ከወያኔ ጋር የነበረን አክሱም ውስጥ ሙስሊሞች አይቀበሩም፣ አክሱም ውስጥ መስገጃ ቦታ የለም። እኔ አክሱምን አይቼ አላቅም። አንድ ጓደኛ የሆነ ክርስቲያን ነበረ፣ ሹፌር ነበርኩ አለ። በጣም ያሳዝናል አለኝ። ራሱ ይዝና ለሙስሊም አርብ አርብ ቀን ከአክሱም ወጥቶ ገንዘብ ከፍሎ ሌላ ቦታ ሄዶ ነው የሚሰግዱት አለ፣ ከከተማ ወጥቶ። ዚስ ኢዝ አ ሲሪየስ ኮንሰርን ለሙስሊሞቹ። ይህንን ጥያቄ ነው ለዶክተር አብይ ያቀረቡት። ለሱ የመለሰው ምንድን ይሄ ትክክል አይደለም። አይ ሆፕ ክርስቲያን ወገኖቻቸው አኮሞዴት ያደርጓቸዋል። እስልምናን አትስገዱ በማለት ማቆም አይችልም። ሂ ኢዝ ቶታሊ ኮሬክት። ማቆም አይቻልም። ምስማር በምትሳው ቁጥር እንዲሁም እምነቱን እያጠናከረው ነው የሚሄደው። አንድ ደግሞ ቃላት ልንገራችሁ። ብዙ ጊዜ አክራሪ ሙስሊም እኔ አክራሪ ሙስሊም ቢሆን ደስ ይለኛል፣ አጥባቂ ሙስሊም ቢሆን በጣም ደስ ይለኛል። ወንድሞቼ አክራሪ ማለት ምንድን ነው? አጥብቆ የያዘ ማለት ነው። እስልምናን አጥብቆ የያዘ ማለት ወክ ሳረግ ሁሉ ይፈራል ፈጣሪን። ዘ ዌይ አይ ዋክ አማይ ቦስቲንግ አማይ ሾዊንግ ኦፍ ቱዛር ኤክስቴንት። እውቀቱን የቀሰሙ ሙስሊሞች ብትመለከቱ፣ እኔ ገና ነኝ ወንድሞቼ ብትመለከቱ፣ መንገድ ላይ ቆሻሻ እንኳን ቢያገኙ አንስቶ የሚወረውሩ ናቸው። አጅር ያገኛሉ ከፈጣሪ። ጥሩ ምግባርን ነው የሚያስተምረው እስልምና። እኔ እስልምናን ለመስበክ አይደለም፣ እንድታውቁ ነው። እኔ በተለይ አዘ ሙስሊም ራሴ የእኔን እምነት እናት አባቴ ስለሰጡኝ አይደለም፣ እምነቴን በእውቀት ነው የተከተልኩት። መጽሐፍ ቅዱስን አንብቤያለሁ። ብዙ ክርስቲያኖች እንዲሁም መጽሐፍ ቅዱሳቸውን አነቡ፣ እኔ አንብቤያለሁ። እኔ ኢንክሬጅ የማደርገው ኢትዮጵያን ወገኖቼ፣ በተለይ ሙስሊሞቹን አትሰግዱም የሚሉት ሰዎች እስልምና ምንድን ነው የሚለውን ነገር ቢያነቡ ጥሩ ነው። ኢትዮጵያ ውስጥ ትልቁ ካልቸር ምንድን ነው? እስልምናን መጥላት እንደ ካልቸር ወስደውታል። ዋሌኩም ሰላም ወራህመቱላሂ ወበረካቱ። እስልምናን መጥላት እንደ ካልቸር ወስደውታል ኢትዮጵያ ውስጥ። በት ዘይ ሃቭ ኖ ኖሌጅ።
ስለ እስልምና ምንም የሚያውቁት ነገር የለም at all at least ብታነበው at least ብትረዳው እስልምናን ባትከተለው መከተል አትችልም ፈጣሪ ካላለ በስተቀር ይሄን ነግራቸዋለሁ እዚህ ላይ ነብዩ መሐመድ ሰላም ይወደባቸውና አጎታቸውን ለማሳለም እንዲሰልመን በመኩሩ ፈጣሪ መልእክት ላከላቸው ለዋጭ ሆኔ ነኝ ለሰው ልጅ የላኩህ አንተ ለሰው ልጅ ዳራ አይደለም ለሰው ልጅ የላኩህ መልእክቱን እንድትተላለፍ እንድትተላለፍ እንጂ እንድትጠውጥ አይደለም ለዋጭ ሆኔ ነኝ ስለዚህ ማንንም ሰው እስልምናን ዝም ብሎ በግፊትና በጉልበት የሚቀበል የለም ፈጣሪ ልቡስ ከልከተ ተበስተቀር በእስልምና አንብብ ተረዳ የማትረዳ ከሆነ አትቀበል ነው ይላል በእስልምና ሃይማኖት አንደርስታንዲንግ በኔ አንደርስታንዲንግ ወንድሞቼ ፈጣሪ አንድ ነው ወንድሞቼ እኔ አገሬን ስለምወድ ነው መጥቼ ምናገረው ሃይማኖቴንም ስለምወድ ነው ከምንም ነገር ግን ሃይማኖቴን እንደምወዱ እኔ አይደለሁም ኤቭሪ ሙስሊም ማንኛውም ሙስሊም ከምንም ነገር ከናቱ የበለጠ ሃይማኖቱን ይወዳል ከናቱ የበለጠ ነብዩን ሰለላሁ ዐለይሂ ወሰለም ይወዳል ነብዩ መሐመድ ይሄን ወቁ it is very important ይሄን መረዳት አሁን ያሰሙሃችሁ a few minutes ago እስልምናዬ this is real እንደ ታውቁ ፈልጋለሁ ፈጣሪ ወንድሞቼ አድምጡ ይሄ የኔ አንደርስታንዲንግ ነው ለተረም ይችላልው ኡስታዞች ዕውቀቱን ከለበለጠ ያላችሁ እባካችሁን ይሄ ፕሮግራም ካለቀም በኋላ አስፈላጊ ከሆነ በፕራይቬት ላኩልኝ እዚህ ላይ ተሳስተሃል ብሉኝና አርሙኝ እኔ ዝግጁ ነኝ ለመታረም ቶዮታን ማኑፋክቸር ያደረገ ኤኒ ቪሂክል ማኑፋክቸር ያደረገ ማንዋል አለው ያንን መመሪያ ስትመለከቱ በየ3 ወሩ ኦይል ለውጡ በየ150 ሺ ማይሌጅ ቼኑ ለውጡ ይሄን ለውጡ ቱ ሜንቴን ዩር ቪሂክል የሚል ጽሑፍ አለው ፈጣሪ የሰው ልጅ ሲፈጥር መመሪያ ልኳል ወረቀት አለ ከሰማይ ላከው ነብያቶችን የእግዚአብሔር መልእክት እንዲያስተላልፉ ልኳል ፈጣሪ አንተ ክርስቲያን ነህ አዎ ይሄውና መጽሐፍ ቅዱስ አንተ ሙስሊም ነህ አዎ ይሄ ቁርአን አንተ ቡዳ ነህ ይሄውና ክርስቲያን እንደዚህ አይነት አይደለም ፈጣሪ ያደረገው ፈጣሪ መልእክተኞችን ነው ይላከው እነዚህ መልእክተኞች መጽሐፍ ይዞ አልመጡም ይናገራሉ የተናገሩትን ደግሞ ወደ ደቀ መዛሙርቶቹ በዛ ቦታ ያሉት ይጽፋሉ ይሄ ነው ግን one way wrong ለምንድን ነው ይሄ ሁሉ የተከፋፈለው ይሄ ሁሉ ሃይማኖት የተከፋፈለው ለምንድን ነው ሰው ሰራሽ ነው ይሄ አይደለም ፈጣሪ ያስተማረ ለምሳሌ መጽሐፍ ቅዱስን አንብብ ያለው ብያቸዋለሁ ሙሴ ሲመጣ ሙሳ አለይሂ ሰላም ሲመጣ እኛ ሙሳ ነው ምንለው ሲመጣ here or israel your god is my god is one worship god እግዚአብሔር ልጅ የእስራኤል ልጆች ሆይ የናንተ እግዚአብሔርና የኔ እግዚአብሔር አንድ ነው አንድን እግዚአብሔር አምልኩ or is the fitrat ላይ እንዲህ ብሎ ተናገረ ነብይ ኢሳ አለይሂ ሰላም ጂሰስ ሲመጣ ቃል በቃል here or israel your god is my god is one worship god ፈጣሪና አምልኩ ምንም ችግር የለም በሙሴ ጊዜ ምንም ችግር የለም መልእክተኛ ነው ተቀበሉት ፈጣሪ ማምለክ ጀመሩ ባንድ ኢየሱስ ክርስቶስ ሲመጣ ለውጥ መጣ ወርድ ባይ ወርድ ኢየሱስ እየተናገረ ግማሹ ጌታ ነው አሉት ግማሹ ጌታ ልጅ ናት እዛው ስለመግባት አይደለም ልጅነቱ ለነግራቸው ነው እና እስልምና ደግሞ ጋር ሲመጣ ነብዩ መሐመድ ቃል በቃል ይሄንኑ ደገሙት ግን ማስጠንቀቂያ ሰጡት ክርስቲያኖች ኢየሱስን እንዳመለኩት እኔን እንድታመልኩኝ አልፈልግም እንም ፎቶግራፋቸው ተከልክሏል ለምን ህዝቡ ፎቶግራፍ ማምለክ እንዳይጀምር ለዚህ ነው የነብዩ መሐመድን ፎቶግራፍ ሰለላሁ ዐለይሂ ወሰለም ሚሊዮን ዳላር ብትሰጡ አትሊታዋት ይችላል እኔ እስልምና እንድታውቁ ነው የምነግራችሁ ኢየሱስ ክርስቶስ ኢሳ አለይሂ ሰላም አኮርዲንግ ቱ ዘ ባይብል እዚህ ምድር ላይ ያለ
ያስተማራቸው ነገሮች መጽሐፍ ቅዱስ ላይ ያለውን ነው። እኔ እሱ ያስተምር አይስተምር ስለማላቅ ማለት ነው። ኢምፕሊሲት ስቴትመንት እና ኤክስፕሊሲት ስቴትመንት ነው ተናገረው። በእውቀት ነው ያልኩት እስልምናን፣ ለዚህ ነው አንብቤው ነው። የትኛው ክርስቲያን ነው እስልምናን ያነበበው? እኔ አሬሊ ሙስሊሞቹን እዚህ መስገድ አትችሉ የሚያለው አይ ዶንት ቲንክ ሂ ኖዝ ዘ ባይብል። መጽሐፍ ቅዱስን ቢያቅ እንደሚያደርግ አይመስለኝም። ይሄ ትክክል አይደለም። አሜን። የራሱ መጽሐፍ ቅዱስ አይከለክልም። እንደዛ ሙስሊሞችን ጥሩ የሚል መጽሐፍ ቅዱስ የለም። ኢትዮጵያ ውስጥ ግን ጥላቻው ካልቸር ነው። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ተናገረ የተባለው ኢምፕሊሲት ስቴትመንት እና ኤክስፕሊሲት ስቴትመንቶች አሉ። እንግዲህ በአማርኛ ሲተረጎም ግልጽ የሆኑ የተናገራቸውን ግልጽ ያልሆኑ፣ ለምሳሌ እኔ አጭር ነኝ ብትል ሀው ሾርት የምለውን ጥያቄ መጠየቅ አለብኝ። እኔ ሾርት ለእኔ ፋይቭ ፊት ሊሆን ይችላል፣ ለአንተ ሶስት ሊሆን ይችላል። ግልጽ አይደለም። ፎሎ አፕ ኮስችን መጠየቅ አለብኝ። ዋት ዱ ዩ ሚን? ምን ማለት ነው ሾርት ስትል? አፕሊኬሽን ስትሞሉ አጭርና ረዥምን አይልም። ቁመታችሁ ምንድን ነው ነው የሚለው እና እዛ ላይ ትሞለዋለ። ያ ኤክስፕሊሲት ነው። አምስት ካልክ በቃ ግልጽ ነው። ሌላ ጥያቄ ፎሎ አፕ ጥያቄ የለም። ኢምፕሊሲት ስቴትመንቱ ምንድን ነው? ሁኤቨር ሲን ሚ ሲን ዘ ፋደር፣ እኔን ያየ አብር ያየ ነው። ይሄ ኢምፕሊሲት ነው። ምን ማለት ነው የሚል ጥያቄ መጠየቅ አለበት። ሁኤቨር ሲን ሚ ሲን ዘ ፋደር፣ እኔን ያየ አብን ያየ ነው። ዋት ዩ ሚን? አይ አም ዘ ዌይ ቱ ዘ ፋደር፣ መንግስት ሰማያትን ለማግኘት እኔ ነኝ መንገዱ። ዋት ዱ ዩ ሚን መጠየቅ የሚገባ ነው። ሚ ኤንድ ማይ ፋዘር አር ዋን፣ እኔና አባቴ አንድ ነን። ምን ማለት ነው ግን? የትም ቦታ እኔ ፈጣሪ ነኝ አይደለም። ኦኬ፣ ይሄ ኢምፕሊሲቱ ነው። ኤክስፕሊሲቱ ምንድን ነው? ግልጽ የሆነ የተናገረው ውጭ እኛ የምንከተለው ማለት ነው። እኛ የምንከተለው አይ ሃቭ ኖ ፓወር ኦፍ ማይ ኦን ማይ ፓወር ኢዝ ሂም ሁ ሴንት ሚ፣ እኔ ራሴ ኃይል የለኝም፣ እኔ ኃይል እሱ ነው የላከኝ። This is explicit ነው፣ ግልጽ ነው። እንቀበለዋለን ይሄንን። እኛም የምንለው እንደዛ ነው። ጉድ ማስተር ዶንት ኮል ሚ ጉድ፣ ዜር ኢዝ ኦንሊ ዋን ጉድ ዘ ፋዘር ኢን ዘ ሄቨን። ዘ ፋዘር ኢን ዘ ሄቨን ኢዝ ጉድ፣ እኔን ጉድ አትበሉኝ። ይህን እንቀበለዋል። ይሄ ግልጽ ነው አነጋገሩ። ማስተር ማስተር ዌን ኢዝ ዘ ላስት ዴይ፣ የመጨረሻው ቀን ምንድን ነው? ናት ሚ ኢቨን ዘ ኤንጀልስ ኢን ዘ ሄቨን፣ ሰማይ ላይ ያለው ኤንጀልስ ማለት በአማርኛ ምንድን ነው? አውቃለሁ እኮ ጠፋብኝ። መላእክት፣ በሰማይ ያሉት መላእክቶች እንኳን አያውቁትም የመጨረሻው ቀን ፈጣሪ መስተቀር። ዊ ቢሊቭ ዛት። ልዩነቱ በክርስቲያንና በሙስሊም ያለው ልዩነት ይሄ ብቻ ነው። ክርስቲያኖች ኢምፕሊሲት ስቴትመንቱን ተቀበሉ። ፈጣሪ ነው፣ ፈጣሪ ነው ልጃት። ይሄ አጣለኝም እኔ እምነት ነው የራሴ ነው፣ ምንም ችግር ያንተን አልነካም፣ የኔን አትን፣ እንከባበር። ታሴት ኢትዮጵያ ውስጥ በተለይ ችግር የለንም እኛ። ሰምታይምስ ሙስሊሙና ክርስቲያን ኤኒ ክርስቲያን ቁጭ ብለህ ስታወራ አሰላሙ አለይኩም ይልሃል። ሙስሊም ነህ ስትለው አይ ሙስሊም ጓደኞች አሉ፣ ጎረቤት፣ አብረን ያደግን ሁሉም ፖዘቲቭ ነው ስልምና የሚያወሩት። ኢትስ ትሩ። እኔ ምንም ችግር የለኝም በዛ መሆንም ያለበት ይሄ ነው። ዜር ኢዝ ኖ ኮንቨርሽን ኢን ሪሊጅን፣ እስልምና ይሄ ነው። አስገድደ አንን ሰው እንትን አትልም። ግን እስልምናን እናቆማለን ብሎ ወይንም ደግሞ አሁን ዶክተር አብይን መልእክት እስልሞች አኩርፎ ተናዶ አገር ቤት እንዳይመጡ ለማድረግ የተደረገ ይመስለኛል። እየጾምኩ ነኝ ያለሁት እየጾምኩ ነኝ። እኔ እንደዚህ አይነት ነገር ማውራት አልፈልግም፣ ስለማላውቀው ነገር ማውራት አልፈልግም። ግን አይ አም ትራይንግ ቱ ሲ ኤ ፖስብል ሴናሪዮ ኤ ፖስብል ኤክስፕላኔሽን ቱ ዘ ፕሮብለም። ምንድን ነው ይሄ ችግር? ካልቸራል ችግር እንዳለ አውቃለሁ። ዋይ ዘን ናው በአሁኑ ሰዓት ሙስሊሞችን እንደዛ እኖ ማይሙት አትስገደው ብለህ አንተ አሁን ድጋፍን የምታገኝ ይመስላል? ኢትዮጵያ ውስጥ ያፈለገ ለምን አይሆንም? ያፈለገ እና ወንድሞቼ፣ በጣም በጣም የሚያሳዝን ድርጊት ነው የተደረገው። ይሄ ትክክል አይደለም። እንዲህ የሚያደርጉት ሰዎች ሃየር ኦቶሪቲ እንደዚህ አይነት ሰዎችን ቼክ ማድረግ አለባቸው፣ ፊልተር አውት ማድረግ አለባቸው። ምንድን ነው ኢንቴንሽናቸው? አላማቸው ምንድን ነው? ምን ለማድረግ አስቦ ነው? ምን አስቦ ነው ይህን የሚያደርጉት?
መታሰብ ያለበት ነገር ነው። This is a serious matter. ዲሞክራሲ ማለት ምን ማለት ነው? What is democracy? እኩልነት መብት ምንድን ነው? ሃይማኖት መንግስት ጣልቃ ይገባም በሃይማኖት ማለት ምን ማለት ነው? መንግስት አስተምረም ነው? መንግስት ይሄንን ተማሩ? መንግስት ለምሳሌ በኃይለ ሥላሴ ጊዜ ግብረ ገብ የሚባል ትምህርት ቤት ነበር። ማናቸው የሚያስተምሩት? ቄሶች ናቸው። የኔታ ክዳኔ የኔታ ክብረት ይመጣሉ። እርሳስን ያስተምሩ እነሱ ናቸው። ጥያቄ ጠይቅ ተጠይቀ ማትመልስ ከሆነ እርሳስ ጣት ማን ገብቶ ተነስቶ እንዲያረጋሉ። እንደዛ አርጎ ነው ያስተማሩን። ዋው ወልሱ እሱም በነግራቸው ስቃቸው ማታባሩ። እኔ ሶሲያ ክፍነኛለሁት እንዲሁ እኔ አላቅም፣ ግን ኮፒ አላረግም። ግርግዳ ላይ ጽፋሉ እሳቸው። እሳቸው መጥተው ሲጽፉ ለምሳሌ በን ሲጽፉ እነ ሆርስ ሹ ነው የሚጽፉት። እነ ሆርስ ሹ እንኳን አይደለም ስኩዌር ነው በ እንዲህ ያደረጉ ነው የሚጽፉት። በጣም ጽሁፋቸው ደስ ይላል። ከጫፍ ጀምሮ እስከ መጨረሻ ብላክቦርዱ ታች እስኪተደረስ ቀኑ ያልፋል። ፔሬዱ ያልቃል። እሳቸው ቁጭ ብለህ አንተ መገልበጥ ነው እያንዳንዱ ሶ ቦሪንግ እና እኔ አልገለብጥም ነበር። ፈተናን ምን ነው እሳቸው ፈተናውን ይሰጠዋል። የማቴዎስ ወንጌል ምናምን ምናምን ብሎ ዳሽ፣ የሉቃስ ወንጌል፣ ማርክ፣ ጃን፣ ይህን ነው የምንማረው። ክርስትና ነበር የምንማረው እኛ። ግን አጅስ ማይ ኮንሽስ ድን ሪሊ እንትን አላለኝም እኔ። እና መረሰው አስተማሪ ዳይሬክተር ጌታቸው ጅሩ ይባላል። በዛን ሰዓት መቼም በህይወቱ ይኖራል ብያል አልገምትም። ቤተሰቦቹ ይህን ሊያውቁ ይችላሉ። መቼም አይ ሆፕ ካሉ ማለት ነው። ጌታቸው ጅሩ ይባላል። የትምህርት ቤቱ ዳይሬክተር ነበር። እና ደብተራችሁን አውጡ ተባለ። አንድ ቀን ክላስ ውስጥ የኔታ መጡና እኔ የለኝም የለኝ ገልብጬ አላቅማ የለኝም፣ ውጣ ከክላስ አሉኝ። እና ዳይሬክተሩ ጋር ላኩልኝ ማለት ነው። እና ዳይሬክተሩ ጋር ሄድኩኝ። ለምንድን ነው አንተ ኖት የማትወስደው? እሳቸው ሲጽፉ ለምንድን ነው የማትገለብጠው ሲሉኝ፣ አይ ኖት ወስድ ነበር። አንድ ቀን ለታ ሳጠና አባቴ መጣና ምንድን ነው የምታጠናው ልጄ ብሎ ሲጠይቀኝ ሳሳየው እኔ ነኝና ሁሴን እኔ ትምህርት ቤት የላኩ ክርስትና እንድትማር ነው እንዴ? ትምህርት ሬጉላር ትምህርት እንድትማር እንጂ ብሎ ተነስቶ ቀዳዶ ጣለው አልኩኝ። በቃ ጌታቸው ጅሩ እንዲሳ ጭንቅላቱን ነቀነቀና ጉድ ፖይንት አለ። እኔ አላቅም ሂድ ወደ ክላስ ብሎኝ ከሰዓት በኋላ ላይ ተማሪ በተሰበሰበበት ቦታ ከዛሬ ጀምሮ የሙስሊም ተማሪዎች ግብረ ገብነት ሰዓት መውጣት ትችላላችኋል። ሆል ተማሪ ሙስሊም የሆኑት በጠቅላላ ግብረ ገባይነት አይማሩም። ሌላ ሼክ መጥቶ እስኪ ያስተማር ድረስ እኩልነት እንኳን ይሄ ነበር ኢትዮጵያ ውስጥ ሲካሄድ የነበረው። ያ ታሪክ ነው። ይሄ ይከለከላል፣ ይሄ ይከለከላል። ግን አንድ ሼክ አንድ ቄስ መጥቶ ራሱ ደሞዝ በተለይ ሱፕሪም ኮርት እዚህ ላይ ያደረጉት ይሄ ነው። ትምህርት ቤት ኮምፓውንድ ውስጥ ባይብል ስተዲ ብሎ ካሉ መሪው መከፈል የለበትም፣ በነፃ መሆን ምስታለ መከፈል የለበትም ነው። እናደር ወደ አንተ ከፍለ ኢንቮልቭ አድርገሃል ማለት ነው። ደሞዝ ተከሎት ከሰራ አንድ ክርስቲያኖች ባይብል ስተዲ አሁን በትምህርት ቤት ውስጥ ቢያደርጉ ራሳቸው ኦርጋናይዝድ ሆኖ ምንም ችግር የለበትም። ምንም አሁን ትምህርት ቤቱ የለበትም፣ አልገባበትም። ግን ሙስሊሙም እንዲያደርጋሉ ብሎ ከከለከለ ጣልቃ ገብቷል ማለት ነው። የክርስቲያኑን ፈቅዶ የሙስሊሙን አልፈቀደም። የተከለከለው ይሄ ነው። መንግስት ሃይማኖት ውስጥ ጣልቃ አይገባም ማለት አትስገዱ ማለት አይደለም። ገብቶ ተነስቶ ይህን ተማሩ ይህን አትማሩ ይህን አድርጉ ይህን አታድርጉ ማለትን ነው። ይህንን መረዳት አለበት ያ ሰው። ሙስሊሞችን ማንገላታት፣ ማሰር፣ ስኩል ግራውንድ ውስጥ መማር አትችሉም ወይ ማስተማር አትችሉም መስገድ አትችሉም፣ ይህ ትክክል አይደለም። እኔ ወንድሞቼ በጣም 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 ቅር ብሎኛል። አይ ነቨር ኤክስፔክትድ እኔ በዚህ በአዲሱ አድሚኒስትሬሽን ይህንን ኤክስፔክት አላደረግኩም። እንዲሁም ደግሞ መጅሊስን በተመለከተ በጣም ሰፕራይዝ የሚያደርገኝ ምንድን ነው? አይ ዶንት ኖ ዋይ ዲሞክራሲ ነው ይሄ። ሰው በምርጫ ነው የሚፈለገውን ሰው ይመርጣል። እኔ አይ ዶንት ኖ ሙስሊሙ ኢትዮጵያ ውስጥ አንደርስታንድ አደርጋለሁኝ። እኔ ራሴ የማውቃቸው አሉ፣ በልጅነቴ ስማር የነበረው በእስልምና አሁን በእውቀቴ የተማርኳቸው ነገሮች አሉ። ግን ይሄ አያጣላንም። እኔ ሁሉም ለራሱ ተጠያቂ ነው ራሱ ተጠያቂ ነው። እኔ በእኛ ጊዜ የነበረው እስልምና
በአሁኑ ሰዓት ደግሞ ስማረው ትክክል ያልሆኑ ነገሮች አሉ መሳከልም። ይሄ የሚያጣላ አይደለም፣ መጣላት የለባቸውም በዚህ። እኔ ግማሹ ለምሳሌ መናገር እናንተ አሁን ክርስቲያኖች ብዙ ጊዜ ላታውቁት ይችላላችሁ። እኔ ማሁን ለምሳሌ ነወይቱ ፈርደስ ሰላቲ ዙሁር አርባ ረካዓተይኒ የምሉ አሉ። እንዲህ ነው ከልጅነት የስማር የነበረው። ረካዓተይኒ ማለት ሁለት ነው፣ ግን አራት ደግሞ ረካ አራት ነው የምትሰግደው። አርባ ረካዓተይኒ ካልክ አንዱ ረካዓተይኒ ሁለት ከሆነ አርባ ማለት አራቱ ከሆነ ስምንት ማለት ነው። የምትሰግደው ስምንት አይደለም፣ ቋንቋውን ባለማወቅ ሊሆን ይችላል። አርባ ረካዓተይኒ ማለት ትክክል አይደለም። ይሄ በልጅነቴ ጀምሮ ፕራክቲስ አድርጌ የመጣሁት ነው። እዚህ ሰግድ አንድ ቀን ሳሰግድ እኔ እንዲህ ስል አንዱ አረመኝ እና ረካዓተይኒ ምን እንደሆነ ታውቃለህ አለኝ። እኔ አላቅም አልኩት። ረካዓተይኒ ማለት ሁለት ማለት ነው። አርባ ረካዓተይኒ ስትል ስምንት ማለት ነው፣ ግን የምትሰግደው አራት ነው። እነታድመን ይሄ አሁን እርማት ነው። አሁን ወጣቱ ተምሮ ኢትዮጵያ ውስጥ ትክክለኛው ይሄ ነው ማለት የሚያጣላ ነገር አይደለም። እና ኢትዮጵያ ውስጥ ያሉ ሙስሊሞች ልዩነቶች ቀላል ነገር ነው ለማለት ነው የማወራው። መስልም እዚህ ውስጥ የተጋደለ የለም፣ የተደባደበ የለም። መንግስት ጣልቃ መግባት የለበትም። መጅሊሱ አለ፣ መጅሊሱ የሙስሊም ነው። እርስ በራሳቸው ይመራረጡ። ህዝብ ድምፅ ያለው አሸነፈ። ቫዮለንት የሆነ ካለ ረብሻ የሚፈጥር ካለ የስ ሰላምን ማስከበር የመንግስት ስራ ነው፣ ጣልቃ መግባት አለበት። እና እዛ ላይ ብታሰብ ጥሩ ነው። እና ወንድሞቼ እኔ መናገር ሳልፈልግ ነው ረመዳን ውስጥ የተናገርኩት፣ መናገር የሚገባኝ ነው። እኔ እነዚህ ሰዎች ይመርመሩ ባይ ነኝ፣ ይህን ያደረጉት ሰዎች። ምክንያቱም ሙስሊሙ በአሁኑ ሰዓት በድርም እየተደራጀ ነው። በድር እንግዲህ በድር ኢንተርናሽናል ብዙ ጊዜ የቆየ የሙስሊም ድርጅት ነው። እዚህ አሜሪካ ውስጥ ነበረ በየቦታው ሰላማዊ ሰልፍ ምንድን ነው ስብሰባ የሚያደርጉት ዳዕዋ የሚያደርጉት። ዚስ ይር ግን ኢትዮጵያ ነው። ኢትዮጵያ ተጋብዘዋል፣ ሁሉም ወደ ኢትዮጵያ እንዲሄድ ማለት ነው። አሁን ዶክተር አብይ ደግሞ ልክ እንደ ሚሊዮን ሰዎች ኢትዮጵያኖች ነው እንደተባለው፣ ኖት ኦንሊ ሙስሊሞች ኢቨን ክርስቲያኖች ኢንሰፖርት ያልሄዱት ዝግጅት ላይ ናቸው ለመሄድ። እና ይህንን እንቅፋት ለመሆን ሙስሊሙ ተናደው እንዲቀር እየተደረገ ነው ብዬ እንደ ፖስብል ኤክስፕላኔሽን መስጠት ይችላለሁኝ። ሮንግ ሊሆን ይችላለሁ። ዛት ሞስት ሰርቴኒቲ አይደለም የምናገረው። እና እቺኑ መልእክት ለማስተላለፍ ነው ወንድሞቼና እህቶቼ። እኔ ልንገራችሁ፣ ለሀገራችሁ ለሀገሬ ሰላምን እመኛለሁ። ክርስቲያን ወገኖቼ ብሊቭ ሚ እኔ የምታቁኛላችሁ፣ አትላንታ ነው የምኖረው። እኔ ስፖንሰር አድርጌ ሰው አምጥ የማላቅ ቶታል የማላቅ የሆነ ሰው ስፖንሰር አድርጌ አሜሪካ አምጥቻለሁ። አሜሪካ አምጥቼ ቤቴ አስቀምጬ ቸርች ይዤ እሄዳለሁ። እኔ ቸርች ድረስ የማላቃት ቶታል የማላቅ ቸርች ድረስ ሙስሊም ሆነ ለመመጣ እስከመተባረኩ ድረስ ነው። አይ ሪስፔክት ዩ ያስ ዩ ሪሊጅን በአንተና በፈጣሪ ማንን አይ ዶንት ጌት ኢንቮልቭድ እኔ ኢንቮልቭ አላደርግም። እና ዋንች ቱ ዱ ዘ ሴም ጥላቻ አያስፈልግም። ብዙ ሆረር ስቶሪዎች ይሰማለሁ በታሪክ በሙስሊሙ ላይ ያደረገው በደል በጣም የሚያሳዝን ነገር ነው። በጣም በጣም እውነቴን ነው። ግን ኢን 21st ሴንቸሪ ነው ዩ ዶንት ዱ ዳት እስልምና አክቹዋሊ እንዴ ሉክ አይ ዶንት ዋን ጌት ኢንቱ ዳት እስልምና ለመክታት ብኮር ኖ ዋን ካን ዲስቲንግዊሽ ዘ ፍሌም ኦፍ እስላም የእስልምናን ማዕበል ማንም ሰው ልገታ አይችልም። ይህ ፈጣሪ ነው ያለው። ተሞክሯል። መሳሪያ ያላቸው ምን ሞክረዋል። ካን ዩ ኢማጂን ኒውዮርክ ታይም ስኩዌር ኒውዮርክ ላይ አሁን ተራዊ ሲሰገድ መንገድ ላይ ተፈቅዶላቸው ሰፕቴምበር 11 ሙስሊሞች አደረጉ የተባለበት ቢገስት እስላሚክ ሴንተር ቢውልድ እየተደረገ ነው። ሲመረምሩ ምንም ነገር አላገኙበትም። መጽሐፍ ነው። ቁርአን እኮ ጠፋ፣ አማዞን ጠፋ። ሰፕቴምበር 11 በኋላ ሰፕቴምበር 11 ሲፈጠር ቁርአን ጠፋ። ባንስ ኖብልስ ቡክ ስቶር ስትሄጂ ቁርአን አታገኙም፣ ጭራሽ አታገኙም። ጠፋ በማግስቱ። ምን አይነት ሃይማኖት ነው ይሄ? ራሱን ገሎ ሰውን የሚገል ማንበብ ሲጀምሩ የለም ቁርአን ላይ። አንድን ሰው የገደለ ፈጣሪ ጀነሬሽን እንደገደለ ይቆጥራል ይላል። አንድን ሰው ሴቭ ካደረገ ጀነሬሽንን ሴቭ እንዳደረገ ይቆጠራል ነው የሚለው። ኢቨን ዲዩሪንግ እንትን ላይ ጦርነት ላይ ኢፍ ዩ ኮንትሮል ሳምባዲ ኢፍ ሳምባዲ ኢዝ ናት ኤ ትራት ቱ ዩ
አንድ ጊዜ ኮንትሮል ካረከው በኋላ forgive him, it's better for you in the eyes of Allah, he's no longer a threat. ይቅርታ አድርግለት። ይሄ በቀል ምናምን በእስልምና የለም። እኔ እስልምና ለማሰማር አይደለም። ቢያውቁ እነዚህ ሰዎች አትስገዱ ለፈጣሪ አታመልክ ወንድሜ ከፖርኖግራፊ አይሻልም እንዴ? በጎ ምግባር ለፈጣሪ ማምለክ ፈጣሪን የፈራከው ነው የሰው ልጅ መፈራ። አንድ ልጅ ሲነግረኝ ታደሰ ይባላል የጎንደር ነው ከድራ ነውነቱን ልንገርሃለኝ ባንክ ባለለበት ሰዓት አለ ጎንደርስኛ ሼኪዎችን ፈልገን ነው ገንዘብ እናስቀምጣዋል ሼኪ ሙስሊሞችን እየፈለገን ይሄ ውጤት ነው ባይ ዘ ፍሩት ከንጀጅ ዘሚላል መጽሐፍ ቅዱስ ፍሬውን አይታችሁ ሃይማኖቱን ጀጅ ማድረግ ትችላላችሁ። ቄሶቹን ሙስሊሞችን እየፈለገን ነበር የምንሰጠው ይላል ገንዘብ። እንዱ ማን መሳሪያ ሲናገር አንድ ሰው ሶስት ልጆች ነበሩት አለ ሶስት ልጆች ነበሩ ገንዘብ እየወሰደ ገጠር ውስጥ አለ ሙስሊም አለ አለ ትንሽ ከጎንደር ወጣ ብሎ ገጠር ውስጥ እየሄደ ገንዘቡን እዚያ ያስቀምጣል ለልጆቼ ብለው ሳስቀምጥ መጨረሻ ላይ ያሰው ይሞታል። ገንዘቡን ያዘው ምን ነካው ጠፋብኝ ብሎ ሄደ ከተማ ሱን ፍለጋ ሲሄድ ሞቷል ማለትን ሲሰማ ሼኩ ተመልሰው ሄዶ ገንዘቡን በጠቅላላ ሰብስቦ ቀረጥ ብሎ ጭነው መጡ እና ይሄው ምንድነው ይሄ ለእናንተ ሳስቀምጥ የነበረ ነው አባታችሁ ለልጆቹ ባለቤትሽ ብሎ ገንዘቡን ሰጣት። ይሄን ታሪክ ነገረኝ ነኝ this is the fruit of islam ይሄን ሰው ነው ፈጣሪን አታመልክ ብትለው ይሄ ትክክል አይደለም ይሄን አይደለም ዲሞክራሲ የምንታገልለት እና አይ ኖ አሁን ሌላ በእንቅልፍ ላይ ጆሮ ደግፈ የሚባለ ሌላ ጣጣ ውስጥ ነው ያለ ነው። በአሁኑ ሰዓት ሀገሪቷን ለማረጋጋት በሚደረገው ጥረት ጧት ማታ እየታገል ነው። እንዲህ አይነት ሰዎች መጥቶ የሚደረጉትን ነገር መንግስት ትልቅ ትኩረት በሰጥበት በጣም ደስ ይለኛል። this is a serious matter ነው። እርግጥ ኢትዮጵያ ውስጥ ሙስሊሙ በጣም ተበድሏል። ከሙስሊም የሰማሁት ጎንደር አካባቢ ጎጃም አለው ነው አማራ ክልል ለውሻ ምግብ ሲሰጥ በሳኒ ሳይኑ ተጣጣበና ይጠቀሙበታል። ግን ለሙስሊሙ በኩባያ ውሃ ሲሰጥ ኩባያው ይጣላል እያለ ሲነግረኝ በጣም ይገርመኛል። እኔ ምንድነው ይሄ እንትን ምስትሪክ ለማድረግ አይደለም ሙስሊሙ ምን አይነት ስቃይ ውስጥ እንደነበረ ለማሳየት ነው። ጥላቻው እስላም ሙስሊም ጥላቻው እና እባካችሁ ወንድሞቼ እን አይ ላቭ ማይ ካንትሪ አይ ላቭ ማይ ፒፕል እና ችግር እንዲፈጠር እዛ ሀገር ውስጥ አልፈለግም። ሲግኒፊካንት ነበር የለም ኢትዮጵያ ውስጥ አለ እዛ ችግር በነበረበት ሰዓት ሙስሊሙም ደግሞ ያው በነበረው ሰዓት ያለው ሙቀት ሊሚትድ የሆነ ነው እንዲስሉት መናቃቸውን ያውቃሉ። ወሎ ውስጥ የተደረገውን ታሪክ ያውቃሉ። አፄ ዮሐንስ ሲመጡ ሙስሊሞችን እንዴት እንደጨፈጨፉና ወደ ክርስትና እንዴት እንደለወጣቸው በዛ ጫና ጭንቅላታቸውን ደፍቶ ኖሮ ይሆናል። የአሁኑ ወጣት ግን ተምሯል እውቀት ቀስሟል። እዚች ምድር የሚኖረው ፈጣሪውን ለማምለክ ነው። እዚች ምድር የሚኖረው ፈጣሪውን ለማምለክ አታመልክ ካልክ you are telling him die ሙት በቃጥ የለም ማለት ነው። ይሄ ደግሞ በጣም ችግር ነው ለሀገራችን በጣም ችግር ነው ወንድሞቼ። እኔ ሙስሊሙንና ክርስቲያኑን የለየውበት ጊዜ በህይወቴ የለም ነበር። እኔ አሁንም ቢሆን እቺን የምናገረው ምንድነው አንደርስታንዲንግ እንድንኖራችሁ ነው። ሙስሊሙ አዲስ ሃይማኖት ይዞ አልመጣም። ኢየሱስ ክርስቶስ ኢሳ በእናንተ ታምርን አንብዙቹ አታቁም። ሙስሊሞቹ ምን ይላሉ እናንተ በመሐመድ ታምናላችሁ እኛ በጂሰስ በኢየሱስ ክርስቶስ የሚያምን በጂሰስ የሚያምን ሙስሊም አይደለም። ቻፕተር ሜሪ መጽሐፍ ቅዱስም ቁርአናችን ላይ አለ ቻፕተር ሜሪ አንብቡ እስቲ። ኢየሱስ ክርስቶስ እናት ራሷ እንዴት እንደተወለደች የሱ ተአምር የሰራቸው ተአምሮች እውር እንዳዳነ የሞተ እንደቀሰቀሰ ይሁሉ አለ። ይሄንን ብዙዎቹ ክርስቲያኖች አቁም ወገኖቼ ይሄ ሰውዬ ያው ሙስሊሞች አትስገዱ ያለው አቅሜንን በክርስትና ተአምር ኢየሱስ ክርስቶስ የሰራው እድሜው 30 ሆኖ ነው ውሃን ወደ ጠጅ የለወጠው በሜሪ ማግደላይን ዌዲንግ ላይ። በእስልምናስ ገዳ ልጅ ሆኖ ህፃን ሆኖ ፈጣሪ መርየምን አትናገሪ አላት። እነዚህ አዳልተረስ ጀነሬሽን አምኑሽም
ሜሪ ሼም ኦን ዩ ሃው ካን ዩ ሃቭ ኤ ቻይልድ ዊዝአውት ኤ ሃዝባንድ ሼም ነው ላንቺ እንዴት ያለ ባል ትወልጃለሽ ስለ ጠይቁት ሃው ካን ዩ ስፒክ ቱ ኤ ቻይልድ ነክራል በጅሽ ላይ ያለ ህፃን እንዴት እናወራለን ኢየሱስ ክርስቶስ ተናገረ I am a Messiah sent to you with scripture. He makes me kind to my mother, not overbearing. እኔ መሲህ ነኝ መሳያ ነኝ መጽሐፍ ቅዱስን ፈጣሪ ሰጥቶኛል ለእናቴ ደግ እንደሆነ አርጎኛል አለ ይሄን ታምኑ ነበር እናንተ ይሄ መናን መኖሩን ታቃላችሁ ቁርአን ላይ ይሄ ነው ያለው ቁርአን ላይ ስለዚህ እኛም በኢየሱስ ክርስቶስ እናምናለን ለላችሁ ነው እንደ ኢየሱስ ክርስቶስ ያደረገውን ቀደም እንደነገርኳችሁ ነው እንከተላለን እኛ the same ነው እንዱም በእስልምና የሰው ልጅ በተከራላ ሁሉ ሙስሊም ነው ነው ይባላል አሁን ሌላ ጥሌላ እንትን ስለገባ ነው በእስልምና ማለት በአንድ ፈጣሪ ማመን ማለት ነው ስቴት ኦፍ ፍጥራ የሰው ልጅ ሲፈጠር በአንድ እግዚአብሔር ነው ማምነው መጣበቅ ሲጀምር በቃ ወደ ክርስቲና ይለወጣል ኤቲስት ፋሚሊ ከሆነ ኤቲስት ይሆናል ሙስሊም ፋሚሊ ከሆነ ሙስሊም ይሆናል እና እንደዛ ነው በቃ እንትኑ የመጣው እንጂ እኛ ሪሊ ቁርአን አድሬስ ያደርገዋል ይሄን ተክላላ የፈጣሪ መልእክተኞችን ተክላላ ስማቸው ቁርአን ላይ አለ እኔ ሪሊ ኢንከሬጅ ያደርጋቸዋለሁ ማን አንደርስታንድ ኢኖር ነው ከክርስቲያኖች ጋር በማወራበት ሰዓት በአክብሮት ነው ማወራ የነሱን ሃይማኖትንም አቃለው እኔ ኮል ቤዚስ ነው ማወራ እና ምወያየው እንደ ወንድማማችነት ግን ክርስቲያን ደግሞ በአንጻሩ ሪሊ አንደርስታንድ ኢኖር ያስፈልጋል አንብቡት ትላንትና መጽሐፍ ቅዱስ እንትን መጽሐፍ እንትን ቤሲክ ከፈት ዶክተር አብይ ሲናገር ከጨለማ ወደ ብርሃን አይ ቲንክ ብርሃን ነው የተባለው መሰለኝ ይፋምና ምስቴክን የላይብረሪው ስም ብርሃን አለማወቅ ጨለማነት ነው ከፍራ ከተለያዩ ነገሮች ከአለማወቅ የመጣ ነው ቁርአንን ኢንክሉድ አድርጉት ዶክተር ጌሬ የሚባል አለ ወንድሞቼ የታወቀ ጻፊ ነው ያላነበቡ መጽሐፍ የለም ግን ቁርአን አንብቦ አላነበበም ቁርአንን አንብቦ ተገርሞ አሁን በቃ አድቮኬት ነው ያደረገው ኢማም ጀመረ ማለት ነው ራሱ ሰውየው ቁርአን ላይ ብዙ ነገሮች እኔ ራሴ ሰፕራይዝ ያደረገኝ የማላጋቸው ነገሮች ማት ነገሮች ነው ያየሁት ጉግል ግቡና ዶክተር ጌሪ ሚለር ዶክተር ጌሪ ሚለር ብላችሁ ዲስከቨር አረኩ ብሎ እሱ ዲስከቨር ያደረጋቸው ነገሮች 1400 ይርስ አጎ ቁርአን ውስጥ መኖሩን አሳዩት you have not discovered anything new what ቁርአን ውስጥ 1400 ይርስ አጎ ቁርአን ውስጥ ያለው ነገር እሱ አሁን ዲስከቨር አደረኩ ብሎ አወራ ተመልከት አሉት ሲመለከት ምንድነው የመጻፍ ብሎ ማንበብ ጀመረ አንብቦ መጨረሻ ላይ ያለውን ኮንክሉዥን ልንገራችሁ ዘ አሜዚንግ ቁርአን ብሎ ጽፏል አሁንም ጉግል አድርጉ ዘ አሜዚንግ ቁርአን እዛ ላይ ምን ብሎ ተናገረ ይሄ መሐመድ የተባለው ሰውዬ ሰለላሁ ዐለይሂ ወሰለም ሳይንቲስት ሆኖ ማይክሮስኮፕ ፈልስፎ ሳይንቲስት ሆኖ ይሄንን ቁርአን ኮምፓይል አድርጎ ጽፎ ማይክሮስኮፑን ሰባብሮ ቀብሮ የፈጣሪ ቃል ነው ካላለ በስተቀር it cannot be written by human brain a christian testify በሰው ልጅ አእምሮ አይጻፍም ብሎ ቁጭ አደረገ ስለዚህ ወንድሞቼ በሃይማኖታችን እኛ ሙስሊሞች በጣም ሲሪየስ ነን ከማንኛውም ነገር እናበልጣለን ከናቴ የበለጠ ሃይማኖቴን ነው የምወደው ዲማን ነው ግን የሚለው እስቲ ማን ነው ምን አይነት ትብርት ነው ከናቴ የበለጠ your religion let me give you an example ምሳሌ ልስጣችሁ ሰምታችሁ እንደሆነ አላቅም መንግስተ ሰማያት በእናት እግር ስር ነው ያለው መንግስተ ሰማያት በእናት እግር ስር ነው ያለው እና የቁርአን አጻጻፍ በል አድርግ ነው ለምሳሌ መጽሐፍ ቅዱስን በተመለከቱ የማቴዎስ ወንጌል የሉቃስ ወንጌል አንድ እግዚአብሔር በሰጣችሁ ኦሪት ዘፍጥረት ላይ እግዚአብሔር ሰማይና ምድርን በስድስት ቀን ፈጥሮ በሰባተኛው ቀን አረፈ ይላል ዘ ሴም ቨርስ ደግሞ ቁርአን ላይ አይ ክሬትድ ዘ ሄቨን ኤንድ ኤርዝ ኤኒቲንግ ኢን ቢትዊን ኢን 6 ፔሪየድስ ፔሪየድ እንግዲህ ቀን ይሁን ወር ይሁን አመት ይሁን አናውቅም ፔሪየድ ነው የምለው እና ለእርግጥ አተረጓጉም ላይ እዛ ላይ ፔሪየድ የምለው ላይ ሌላ ብዙ ሰው የተለያየ ሀሳብ ሊኖረው ይችላል አይ ክሬትድ ዘ ሄቨን ኤንድ ኤርዝ ኢን 6 ፔሪየድስ ኖ ፈቲግ አስታችዳስ ቅንጣት የምታክል ድካም አልያዘኝም ይላል ልዩነቱን ተመልከቱ አጻጻፉ ግን አይ ብሎ ነው የጀመረው ቁርአን ላይ ቁርአን የፈጣሪ ቃል ስለሆነ መጽሐፍ ቅዱስ ላይ ደግሞ እግዚአብሔር ይላል ቴስቲሞኒያል ነው አጻጻፉ የኔ ቁርአን አጻጻፍና የመጽሐፍ ቅዱስ ነው ነግራቸው ነው እና
አሁን ነብዩ መሐመድ ሲመጡ ሰለላሁ ዐለይሂ ወሰለም አንድ ልጅ በጣም ይከተላቸዋል፣ እሳቸው ተቀብሏል። በቃ እሳቸው ፕሮፊት መሆናቸውን አውቀው ተቀበል ገና እንደመጡ ነው። እና እናትየው ጎረቤት እንደገረም አገር ቤትም ያለ ነገር ነው። እንዴ ልጇ እኮ እንደዚህ እንደዚህ ከሱ ጋር ልጇ እኮ ልጇ ሲባል እናትየው ሰሙ ወሬ ምናምን ነገር። ልጄ የምሰማው ነገር እውነት ነው ብላ ጠየቀችው። አዎ አለ። ሁለተኛ ከዛ ሰውዬ ጋር እዛ ሰውዬ የሚሉት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ነው። ሁለተኛ እሱ ጋር ሄደ ወይ ሄድክ ማለትን ከሰማው እሰቀላለሁ አለችው። እያለቀሰ እናዬ እወድሻለሁ አላት። እወድሻለሁ አላት። ዘጠና ምንድን ነው? 99 ነው። መቶ ህይወት ኖሮች መቶ ህይወት አንድ ሳይሆን መቶ ህይወት ኖሮች 99 አልቆ አንድ እንኳን ቢቀር አለ ከእሳቸው አልቀርም እያለ እያለቀሰ ወደ እሳቸው ጋር ሄደ። ልክ ወደ እሳቸው ጋር ሲሄድ ዋህይ ወረደ፣ ለእሳቸው ዋህይ ወረደ። የወረደው ዋህይ ምን እንግዲህ ራእይ ወረደ። አወቁ ለሱ መሆኑን መንግሥተ ሰማያት ያለው በእናት እግር ስር ነው እና እናትን አድምጥ የሚል ነው። አክብር እናትን የሚል ነው። ኦል ስለ እናት የሚናገር ነው። ሄቨን ኢዝ አንደር ዘ ፉት ኦፍ ዩር ማዘር። እንደዛ ብሎ መልእክት ፈት ከፈጣሪ መጣ። ሲመጣ ነገሯቸው፣ እሳቸው ነገሩት። ግን አለ ፈጣሪህን አታምልክ እስካላለች ድረስ አድምጥ፣ እዚህ ላይ ፈጣሪህን አታምልክ እስካላለች ድረስ። አሁን ሲመጣ እንዲህ ነው ያለች ስል ሴትዮዋ ደግሞ እናትየው ደግሞ ልጄ ይወደኛል፣ ያን እኔ ማንም የለውም፣ አርግልኝ የማደርገውን ሁሉ ያደርጋል፣ ይሄ ሰው እንዴት አስበለጠ እያለች እያለቀሰች ስትከተል ተለወጠች። ራሷ መንገድ ላይ ፈጣሪ ልቧ ላይ ከተተ፣ እሷ ምስልምና ተቀበለች። እኔ ወንድሞቼ ምናልባት የተሳሳተ አመለካከት ስለ እስልምና ያላቸው ግንዛቤ እንዲኖራቸው ነው እንጂ ይሄ ይበልጣል ይሄ አይበልጥም ይሄ አንሳት ሳይሆን እስልምና ይሄ ነው። ኮምፓራቲቭሊ ደግሞ ስለ ክርስትና የሚማቀው ነው የምነግራቸው የነገርኳቸው ይህንን ነው እና ይሄ ነው። በጣም በጣም አመሰግናችኋለሁ ስላዳመጣችሁኝ። ኖርማሊ እኔ ረመዳን ውስጥ ከንግግርም ጾሜ ነበረ። ግድ እንጽፋለሁ አንዳንዴ፣ ግን በጣም ግድ ሆኖብኝ ነው እንትን ያደረግኩት እንድናገር ተገደድኩኝ። ምክንያቱም ለሀገር የሰጋው እስልምና አይደለም። እስልምና ፈጣሪ ይጠብቀዋል። ፈጣሪ ምና ወሬ ደባት እና ምንም የሚያስጨንቀኝ ነገር የለም፣ ግን ለሀገር የሰጋለሁኝ። አትስገድ አይባልም በምንም ተአምር። እንዲሁም አኮሞዴት ነው የምታደርገው። የኢትዮጵያ ኤርፖርት ውስጥ አለ አይደለም እንደ መስጂድ። ለምንድን ነው አኮሞዴሽን ነው። እና የሆነ ሰው እጁን መናገር ይፈልጋል መሰለኝ። ሲደልስተው ለምሲህ ይኸውና፣ ለዚህ ነው እኔ እቺ ብቻ ከእናንተ ጋር ሼር ለማድረግ ነው የፈለግኩት። ሄሎ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ረመዳን ሙባረክ ሐቢቢ። ወአለይኩም ወረህመቱላሂ ከይፈከ ሐቢቢ። አለን እንዴት ነህ? ሰላም ነው? ደህና ነህ? አልሐምዱሊላህ። ለስሑር ተነስተህ ይመስለኛል። አይ ቲንክ አክቹዋሊ ሰላቱል ተሀጁድ አድርጌ ያ ሱቢ ገና አልደረሰም። ኦኬ፣ እናንተ ጋር ገና ነው ስሑር ራሱ? እኛ ጋር ገና ነው። አሁን 5 ሆኗል። በቃ አሁን 5 ሆኗል። አይዋ ስለክላክ ነው የተነሳሁት። ከይፍ ደህና ነህ? አላህ አልሐምዱሊላህ። እንዴት ነህ? ሰላም ነው? ረመዳን እንዴት ነው? እናንተ ረመዳን ጥሩ ነው። ወላሂ ጥሩ ነው፣ ጥሩ ነው። ማሻአላህ ማሻአላህ። አሁን ባነሳው እኔ እንኳን አጋጣሚ ወደ መጨረሻ ነው እንደው ያየሁት ብዙም ይሄን ያክል ሶሻል ሚዲያ ላይ ያው እንደ ቅድም እንደተናገርከው አንተ ረመዳን ላይ ብዙም ይሄን ያክል እንትን አያስፈልግም ነበር፣ ግን አሁን ሀገራችን ላይ ያየነው እንትን በጣም የሚያሳዝን የሚያሳፍር ነው እውነት ለመናገር። በተለይ ምናልባት ፖለቲካው ዙሪያ ከኔ በላይ በደንብ ታውቀዋለህ። የሴኩላሪዝምን ሚኒንግ በደንብ ታውቀዋለህ። አንድ ሀገር ሴኩላሪዝም ትከተላለች ማለት ምን እንደሆነ ሁላችን ያው በየ እውቀታችን ደረጃ ተረድተነዋል። ነገር ግን ይሄ አሰግድ የሚባለው ይሄ ለእኛ ለሙስሊሞች የመጨረሻ እንትናችን ነው። ገባ አይደል? የመጨረሻ ማለት ከሰላት ተለይቶ አንድ ሙስሊም ተው ማለት ሃይማኖት ነው፣ ደግሞ እስልምናህን ተው እንደማለት ነው። አንደኛ እስልምና ከአምስት ማዕዘናቶች ውስጥ አንድ ሰላት ነው። ሰላት በእኛ በሙስሊሞች ላይ ግዴታ ነው፣ የታወቀ ነው። ይሄ በሰላት ለድርድር ራሱ አይቀርም። ይሄ ምክንያቱም ከፈጣሪያችን ግዴታ የሰጠን ነገር ነው። በጣም ግዴታ ነው። በቃ አንተ ፈልገህ የምትተው ነገር አይደለም። ስለዚህ ይሄን ጉዳይ ግን እነሱ እንደቀላልና እንደንትን ታይቶ መባሉ ይሄ
አንደኛ ሀገሪቱ ካለችበት ወቅታዊ ሁኔታ በጣም ይሄ ነውር ነው። በአሁኑ ሰዓት እንደውም በእምነት ጉዳይ ላይ ተገብቶ እንደዚህ ሊባል አይደለም። እኔ በጣም እውነት ለመናገር ቃላት ራሱ ያጥረኛል። ምክንያቱም በዚህ ጉዳይ ላይ ይሄ መነጋገር ራሱ አያስፈልግም ነበረ። የእምነት ጉዳይ ነው። እንዲሁም ደግሞ ምንድን ነው ይችን እኔ አንዳንድ ጊዜ ምን መሰለህ ወንድሜ ከድር በእምነት ሽፋን እየተባለች የሆነች ስም ትለጠፍልሃለች። ገባህ አይደለ? አሁን ይሄንን ሰላትን አሰግዱም ተብሎ የተከለከሉ ተማሪዎች ወንድሞቻችን እህቶቻችንን እነሱ ወደ ሌላ አጀንዳ የመስጠትና ወደ ሌላ አጀንዳ የመቀየር መንገድ እንደሄዱ አይተናል። በቀደም የአዲስ አበባ ትምህርት ቢሮ ኃላፊዎች እንደዚሁም ሌሎችም እንትን ብለው በስብሰባ ላይ ያወጡትን ፋና ብሮድካስቲንግ እንትን ያለውን ጽፎ የጻፈውንና እነዚሁ እንትኖቹ ያሳለፉትን ደብዳቤ ካየው እንደዚህ ጉዳይ ነው። በሃይማኖት ሽፋን ወይም ደግሞ በሰላት ሽፋን ሌላም የፖለቲካ እንትን ሊያራምዱ ምናምን ነገር ተማሪዎች እኮ ሰላት ነው የጠየቁት። ሀቢቢ አምስት ደቂቃ ለማት ሞላ ኢቭን እንኳ ራሱ ምናልባትም ኢትዮጵያ ላይ ታውቀዋለህ፣ ጠዋት 9 ሰዓት ወይም ደግሞ ምንድን ነው በኢትዮጵያ አቆጣጠር 8 ሰዓት ይሄዳሉ፣ የሚመለሱት 10 ነው። ኢቭን እነሱ እንኳ እኔ ተማሪዎች የሚሰግዱት ዙሁር ብቻ ሊሆን ይችላል፣ 10 ወደ ቤታቸው ይመለሳሉ። የታወቀ ነው ይሄ። ገባህ አይደለ? ቢጠይቁም አንድ ወቅት ሰላናት ግን ያም አልበቃ ብሎ ኢቭን ትምህርት ቤት ግቢ እንኳ ቢከለክሉ ውጭ ብሎ መስገድ አይችሉም የሚሉት ደግሞ የባሰ ደግሞ ሌላ ችግር ሙስሊም ማህበረሰቡ እንዲገባ ነው ያደረጉም አሉ። ይሄ አንደኛ መንግስት ቆም ብሎ ሊያስብበት ይገባል። ምክንያቱም ይሄ የእምነት ጉዳይ ነው። ገባህ አይደለ? ለድርድር አይ ይሄ ይሻላል ይሄ ይሆና ምናምን ብለህ የምታስቀምጥለት ምንም ኦፕሽን የለውም። ይሄ ወንድም የከድር ቅድም ነግሬያለሁ፣ ይሄ የፈጣሪያችን ግዴታ የተሰጠን ጉዳይ ነው። ሙስሊም በመሆናችን የምንገለጽበት ዋናው እንትናችን ነው። ይሄ የእስልምና ዋና መሰረቱ ነው፣ ግዴታ ነው ይሄ። ስለዚህ ወይ አንድ ጊዜ መንግስት ይሄንን ለድርድር ምናምን መቅረብ ሳይሆን አፋጣኝ ምላሽ መሰጠት ይኖርበታል። ይሄ የኔም ያንተም የመላው የኢትዮጵያ ሙስሊም አቋማችን ነው። ገባህ አይደለ? ስለዚህ ሀገሪቱን እንደ ሀገር እንድትቀጥል ከተፈለገ መንግስት ራሱ እነዚህ ሰዎች ይሄንን አሁን ይሄንን ምንድን ነው መተዳደሪያ የትምህርት መተዳደሪያ ተብሎ የወጣውን እንትን መንግስት ሊፈትሽ ይገባል። ለምን ወጣ በዚህ ሰዓት ላይ? ገባህ አይደለ? መንግስትን ከሙስሊም ጋር ሊያጣሉ ይሄ የፖለቲካውን እንትን አንተ ታውቀዋለህ ከኔ የበለጠ። ገባህ አይደለ? ምናልባትም መንግስትን ከሰፊው የሙስሊም ማህበረሰብ ጋር ሊያላትሙ ሊሆን ይችላል። ገባህ አይደለ? በዚህን አጋጣሚ ተነስቶ ደግሞ ሌሎች አካሎች የራሳቸውን አጀንዳ የሚያስፈጽሙ ሊኖሩ ይችላሉ። ነው ምክንያቱም ከዚህ ያለፉትን ስርዓቶች አይተናል። የ66ቱን ብናይ እንኳ ከኔ በላይ ስለምታውቀው የተማሪዎች እንቅስቃሴ ነው የንጉሰ ነገስቱን ስርዓት ገርስሶ ደርግ እንዲመጣ የተደረገው። የመጀመሪያ ተቃዋሚ የወጡት የኢትዮጵያ ሙስሊሞች ናቸው። ከዛም በኋላ ነው ተማሪው የተቀላቀለው። የህወሀት ስርዓትንም ካየን ደግሞ የድምጻችን ይሰማ ነው እሷን ማን ነው ህወሀትን ተቃውሞ ከዛም በኋላ የቀሮ እያለ የጀመረው ማለት ነው። ስለዚህ ሙስሊሙ አሁንም ከተነሳ ባለው ስርዓት ላይ ሌላ ነገር ያመጣል የሚል ህልውና ስላላቸው እነዚህ የመንግስት ተጠሪዎች ያንንም መጠቀሚያ ሊያደርጉ ይችላሉ የሚል እኔም ግምት አለኝ። ይሄ ራሴ ነው። የፖለቲካው ራሱ የቻለ ሌላ መንገድ አለው። ስለዚህ ይሄ ጉዳይ ሊስተካከል ይገባል። አንድና አንድ ምናልባት ሰዓት ግን እንትን እንዳለልብህ አይ ልክ ምን መሰለ፣ በዲሞክራሲ ሃይፖቴቲካል በሆነ ነገር አንድን ነገር እንትን አትልም። እንዲህ ሊሆን ይችላል ገብቶሃል? እንዲህ ሊሆን ይችላል አይደለም፣ ሆኗል ነው ብለህ መረጃ ያስፈልጋል። ይሆናል ይችላል ብለህ መብት ላትረግጥም። ለምሳሌ በእስልምና መልክ በእስልምና ስም በምን ስም ነው ጋዘር የሚያደርጉት ውሸታቸውን ካለ ጆሮ ጠቢ የራሳቸው ሰው ቁጭ አድርግ። አንተ ያልከው ነገር ልንገር፣ ዓለምን መቆጣጠር ቻሉ ብሪቲሾች። ብሪቲሾች ዓለምን መቆጣጠር ቻሉ። እነዚህ ምንድን ነው በጉልበት በጦርነት በምናምን ህንድን አልቻሉ፣ ሙስሊሞቹን አልቻሉ። ታለብ ታገኘዋል። ለሙስሊሞቹን አልቻሉም። ሙስሊሞቹን ሳይችሉ ሲቀር ያደረጉት ነገር ምንድን ነው? 7 ሰላዮች ላኩ ብሪቲሾች ህንድ ሀገር 7 ሰላዮቹን ይዘው ሙስሊም ሙስሊም ሆኖ የሚያደርጉትን ነገር የሚናገሩትን ነገር የሚሰሩትን ነገር እንዲከታተሉ ማለት ነው። ጌስዋት 5ቱ ሰልመው ቀሩ፣ 2ቱ ተመለሱ። ምንም ነገር ሊያገኙ አልቻሉም። ጭራሽ 5ቱ እዛ ቁጭ ብሎ ስሉ እንዴ ምንድን ነው ይሄ ሃይማኖት? ምን አድርጎ ነው የሚሉት? ሰላምን ነው የሚያስተምሩት፣ ፍቅርን ነው የሚያስተምሩት፣ ወንድማማችነትን ነው የሚያስተምሩት።
ቀሩ ቀደም ትነገር አለበርከም አንድ ከ150 ሺህ መጽሐፍ በላይ ተጽፏል እስልምና በመኮነን ያ none of these books is written by muslim ግን ያ ሁሉ እስልምና መክታት አልቻለም ፈርስታሉ አክራሪ ያሉ ቃላቱን ብትመለከት አክራሪ የምለው ቃል ጥሩ እንጂ መጥፎ አይደለም እስልምናን ካከረከው ቆ መሬት መርገጥን ተፈራለ በጣሪ ምን ይለኛል ይያል he's watching you more pious ነው የምትሆነው more ደግ ነው የምትሆነው እንደኔ አይነቱ ቆ ሳይው ከሚከባጥራል እኮ እኔ ሳላውቅ ዝም ብሎ ከፈጣሪ ጋር የማጣለኝ ነገሮች ይሰራለሁ ሳላውቅ ትረዳኝ እንደሆነ ስለዚህ አሁን የሚባለው ነገር ያለለው ነገር ስም በመተስ ወያኔ በውሸት እንዲያርጓል እንዲያርጓል ይያሉ እነሱ አዛው በከረን ሁሉ አስሯል ምን አደረጉና ፎቶግራፊ ያነሱ መሰራ ይዘው ምናምን በኢትዮጵያ ውስጥ we never had that before እኛ የለንም minor difference ያለነው ደግሞ solve የሚደረግ ነገር ነው ሁሉ ምንም ችግር የለውም ተው ሙስሊሙን ለሙስሊሙ ተው don't get involved majority is buying merit በቃ ስራውን ይስራ መንግስት ጣልቃ ገብቶ ጦርነት ባለለበት ቦታ ይሄ አይኑ ይሄ ሁሉ ትክክል አይደለም አሁን ኢትዮጵያ ውስጥ የሚደረገው መጅሊሱ ትክክል አይደለም ሙስሊሙ መርጦ ያስቀምጥ በቃ ሰተሚሰራ ካለ ወንጀል አይ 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 እኔ 100% ለውጡን የሚደግፍ ዶክተር አብይ የሚደግፍ ነው እኔ ራሴ ቃወማለሁ የሀገሪቷን አንድነት ወይንም ሰላምን የሚነሳ ካለ ራሴ ቃወማለሁ ዳስ ዳት ሪዝን ግን ይሄ ሪዝን ሆኖ ተነስቶ እንቅፋት ሆኖ አስፈላጊ አይደለም ይሄ መሆን አለበት ለሙስሊሙ የሚመርጠው ሙስሊም ብቻ ነው ሙስሊሙ ነው ለሙስሊሙ የሚመርጠው ሌላ ከውጭ አካል አይደለም የሚመርጠው ማመሪ እንደሚሆን ይሄማ ዲሞክራሲ የለም እዚህ ላይ ችግር ነው ይሄ ችግር ነው እጅስ እንደ ትልቅ ኖት ነው ማስቀመጠው ይሄ ኢስ ዴንጀረስ ናይ ነው ኩፋንካ እኛን ጋር አሁን ደርሷል በዚህ ጉዳይ ላይ ወንድሜ ከድር በደንብ መስራት ይኖርበታል ምክንያቱም ይሄ ጉዳይ እየተንከባለለ የመጣ ነው እንጂ አሁን እየጀመረ ትንሽ አነሰብኝ ኦኬ የመጨረሻ መልእክቴን ማስተላልፈው ምንድነው ይሄ ጉዳይ በደንብ መታየት ያለበት ጉዳይ ነው ገባ ምክንያቱም ከዚህ በፊት ይሄ ጉዳይ የተነሳ በዩኒቨርሲቲ ደረጃ ላይ ብዙ ነገሮች ያያየን ነበር you know ስለዚህ አሁንም መቆም ያለበት ላንዴና ለመጨረሻ ልባት ስትቶበት መሄድ ያለበት ጉዳይ ስለሆነ መስተራት አለበት ነው ገባ አይደለ መስተራት አለበት ሙስሊም ማህበረሰብ ሁሉም ኢንቮልቭ ማድረግ አለበት በዚህ ጉዳይ ላይ ምንም እንድራደርበት ነገር አይደለም ሰላት መስገድ አለባቸው አለባቸው የእምነት ጉዳይ ነው አንተ በመጣንካራ ከሆንክ እኮ ለሀገር ታማኝ ነህ እውነት ለመናገር ገባ አይደለ አንድ ሰው ለእምነት ተገዢ ከሆነ ፈጣሪን የሚፈራ ከሆነ ለሀገሩ ራሱ ተገዢ ነው ለሀገሩ ታማኝ ነው ገባ ሰውን አይበድልም ሰውን ኢቨን እንኳን አንተ በሃይማኖት ጠንካራ የሆነ ሰው እኮ የሰውን ሐቅ አይነካም ልንገር የሰውን አይነካም የሰውን ዝምብ እሺ አይልም አንድ ሰው ሃይማኖቱን የሚያከብር ከሆነ ስለዚህ እኛም በሃይማኖታችን መጫናቸው ሀገርን ወላ ነገር መክተት ነው እንጂ የሚጠቅም ነገር አይደለም ስለዚህ ይሄ ጉዳይ ሰራበት ክፋይን ካንተንም አልይዝህም ኢንሻአላ ጀዛከላህ ኸይር በጣም አመሰግናለሁ ወንድሞቼና እህቶቼ እንዳልኩት ነው ወድጄ አይደለም እባካችሁ ፖለቲካ አታስገቡ እዚህ ላይ ሆነ ሰው ይጽፋል ገዳይን የሚደግፍ ራሱ ገዳይ ነው ምናምን እኔ እዛው ፖለቲካ ውስጥ አልገባም ከረመዳን በኋላ ጠይቀኝ ለምን ዶክተር አብይን እንደምደግፍ እነግርሃለሁ ከረመዳን በኋላ ጠይቀኝ በስሜት የሚርሱ አይደለም እባክህን ወንድሜ ደግሞ ሙስሊም ከሆንክ በአሁኑ ሰዓት እዚህ እንትን ውስጥ አትክተተኝ ክርክር ውስጥ አትክተተኝ በስሜት አታውራ በመሳደብ አታውራ እኔ ለሀገሬ ኮንስተንት ሆኜ ነው የመጣሁት አዘ ሙስሊም ምንም አይሆንም ዓለም ላይ ተመልከቱ where is google አርጉስቲ ስለስተና what is the fastest growing religion in the world look at it እኔ ለጥፈላችኋለሁ ያክ እና አድቨርታይዝመንት ኮን ሳታዩ አትቀሩ እና አላወራም እኔ not only that even churches are converted to masjid i'm not making it up why እስልምና ኖ 150 ሺህ መጻፍት ያልኳችሁ አንዱ ምንድነው እስልምና በጦርነት ተስፋፋ ነው የሚለው ሰምታችሁ አይደኛም እኛም በታሪክ ተበረናል በጦርነት የትኛው ሙስሊም አርሚ ነው ኤዥያ ሄደው የትኛው ሙስሊም አርሚ ነው አፍሪካ ሄደው ግን ይሄን ተመረዳሉ የትኛው ሙስሊም አርሚ ነው አሁን ለንደን in 5 years the majority of london will be muslims ለምን የተማሩ ናቸው ያነቡታል እነቱን ሳይው ከሰሙት በጠቅላላ የተለየ ነው after september 11 ነው ብዙ እስልምና ለተከበረው አሜሪካ ነገር ያር ኦል ኮንቨርትስ እና ወቁ ወንሞቼ አትስገዱ አትበሉ እንዴ አታርጉ አትበሉ መክታት አትችልም እስልምና ነው መክታት አይቻለም በተለይ ሲግኒፊካንት ነምበር ኦፍ ሙስሊምስ ኢን ኢትዮጵያ
እዚህ ላይ ሳልናገር ማልፈልፈ ድምጻችን ሰማ ነው ደርስ ወያኔ ኮላሽቶ ህዝቡን አፍራ ብሎቶ ድምጻችን ይሰማ ነው በር ከፈተው እን ታቃላችሁ ህዝቡ በቃ እንዴ መናገር እስኪያቅድ ድረስ እኮ አምስት ላይ ተቆፍደው ድምጻችን ይሰማ ሙስሊሙ እንቅስቃሴ ነው ለትግሉ በር ከፈተው እንድትዘም ቀሮ ተቀበለውና አሽጋገረው ሌላው ተከተለው ለዚህ ለውጥ ደርሰናል ይሄ ሪያሊቲ ነው አምናም የከነዳ እንዱም ሙስሊሙ ተነሳ ደጻ የሚያወጣን ሰላማዊ ነው እነሱ ሰላም ሙስሊሙ ለዛች ለዓላማ እኛ እንስገድ ፖለቲካ ውስጥ አይደለም በመሰረው ስራ ጣልቃን ገባምኛ እንስገድበት ሃይማኖታችን ውስጥ ጣልቃ አትገባ ታስ ኦል ዘ አስክ ነው ጠገቧ ኮስተር ገንዘብ እናገኛለን ሙስሊሞችን መክታት ከቻላችሁ ወይ የተረከላችሁ ነገር ምን እንደሆነ አላውቅም ናዩት አሜሪካኖች አሁን በደንብ ነው ሙስሊሙን አኮሞዴት የሚያደርጉት በደንብ ያልነበረ ነገር ነው አሁን መስጠት የጀመሩት ተመልከቱ አሜሪካን ሚሊተሪ ካምፕስ እኮ መስጊድ አላቸው ካምፕስ ለምን ሙስሊም ለሆኑ ሚሊተሪ ጠይቁኝ በፕራይቬት አሳያቸዋለሁ ልክላቸዋለሁ ሌላ ነው ሌላ ነገር ውስጥ መግባት አልፈልግም እስልምና መነካት የለበትም ኢትዮጵያ ውስጥ መከበር አለበት ክርስቲናው መከበር አለበት ባይብል ስተዲ ያርጉ ክርስቲያኖች እንዲሁም ውይይት መቀጠል አለበት አንድ ጊዜ ኦቦመንት ይደውልልህ አንድ ጊዜ አዳመጣለሁ አንተን ካንተ ከመለየቴ በፊት ሆሎን አንድ ጊዜ እደውልልሃለሁ ኦቦመንት በኮምፒውተር እደውላለሁ ላይ ላይ ስላጀውን አንድ ያዳመጣለሁ ከመዝጋቴ በፊት ያ አላህ ቀስቲ ወአለይኩም ሰላም ወራህመቱላሂ ወበረካቱ ይስማቻሉ ወንድሞቼ ሳናንስቶኛው ቦበንቲ ፉፋ ከለንደን ገብቷል ረመዳን ከሪም ወአለይና ወአለይኩም አከም ነጋ ይጣከም ጅራ እስቲ አሳብን ግለጻ እንዴ አመሰግናለሁ ያው ከመኑን በተላዩ ቪዲዮዎች እየሰራንበት አዎ ጣላቶቻችን አይታጁልንም እቺ የመጨረሻ ካርዳቸው በዚህ የመጡት ያው በለውጡ ላይ እና በአገራችን ላይ እልቂት ለማምጣት ነው እየሰሩ ያሉት። ይሄ ደግሞ የተደረገበት ምክንያት ይኖረዋል። ምክንያቱም ጠቅላይ ሚኒስትራችን ባለፈው ፓርላማ ስብሰባ ላይ ሙስሊም ወንድሞቻችን፣ እህቶቻችን ከነ ዘመዶቻችሁ ኢድን አብረን እናከብራለን ብሎ ግብ ካደረጉ በኋላ በኦኤምኤስም በተለያዩ የግብታ ሚዲያዎች እና የጠላቶቻችን ሚዲያ ግብ የተደረገው ህዝቡን አታሎ ለመዝረፍ እና ሌላውን ደግሞ የሸኔ ደጋፊ የጀዋር ደጋፊ ብሎ ሊያስራችሁ ነው አንቺ ብሎ ፕሮፓጋንዳ ሲሰሩ ሲቀሰቅሱ ነበረ። እነ ሴና ጅምጅሞም እነ እስኬል ገቢሳም ያው HR660 እኛን ለኮንግረስ እንዲቀርብ ያደረግ ነው ድጋፋችን በዚህ ያሉ በየሚዲያው እየዞሩ ሲሰሩ ነበረ። በሁሉም አልተሳካላቸውም። አሁን የዚህ የነዚህ ልጆችም ወደ ትምህርት ሚኒስቴርም የሚሄድበት ነገር የለም፣ ወደ መንግስትም የሚሄድበት ነገር የለም። ከብዙ ልምድ ከኬንያ ብንወስድ፣ ሶማሌ ብንወስድ፣ ኡጋንዳ ብንወስድ ያየነውን ነው የምናገረው። ማስረጃ በመንግስት ትምህርት ቤት በየእስልምና የእስላም ትምህርት ቤት ለብቻው አለ። በመንግስት ትምህርት ቤት እንደ መደበኛ ትምህርት እንኳን ፍሬድ ተሰጥቶት የሚማሩበት በሰላት ጊዜ ለ30 ደቂቃ ለ40 ደቂቃ ፍቃድ ተሰጥቷቸው ትምህርት ቢሳር የሚሰግዱበት ቦታ ተዘጋጅቶ መጥቶ ሰላታቸውን ሰግዶ ይመለሳሉ። የሚበዙ ከሆነ ደግሞ በሜዳ ውስጥ መጥቶ ወጥቶ በህጋዊ መንገድ ተፈቅዶላቸው ይሰግዳሉ። ይሄ ያው በትምህርት ቤት ውስጥ ያሉት ጠላቶቻችን፣ በመንግስት ውስጥ ያሉት ጠላቶቻችን በመቀነባበር አዘጋጅቶ ሰውም በኮንፊደንስ ሀገሩ ሰላም ብሎ እንዳይሄድ እንደገና ደግሞ በየሙስሊሙ ጉዳይ በጣም አደገኛ በመሆኑ ስለሚያውቁ በዚህ መጥቶ ይመለየው ተመልከተ። የመጡትን ተማሪዎች ብቻ ሳይሆን
ተዘጋጅተው ከተማሪዎቹ ጋር ተቀላቅሎ ሰላማዊ ሰልፍ ወጥቶት እንግዲህ ሁላችንም ማየት እንችላለን። አይን ያለው ልብ ያለው ይፈርዳል። እናቶች አባቶችም ልጆቻቸውን ከሌሎች ጋር እንዳትቀላቀሉ ብሎ መምከር፣ አስተማሪዎችም ተንኮላቸው ይተውና አያዋጣቸው። ተማሪዎቹ እቺ ወር በተለይ በጣም እንትን ስለሆነች በጣም አስፈላጊ ስለሆነች ጾም ያለ ሰላት ተሰሚነት ስለሌለው ይሄ ደግሞ ከእግዚአብሔር የተሰጠ ትእዛዝ ስለሆነ ማንኛውም ህዝብ በዚህ ላይ ሁሉም ሰው እስካየው ድረስ በተለያዩ ሚዲያዎች ላይ ስንወያይ ነበረ። ሁሉም ሰው ቀና አስተሳሰብ ነው ያለው። ለሰላሳ ደቂቃ ለማይሞላ እና አርባ ደቂቃ ለማይሞላ ተማሪዎች ወጥቶ እንዳይሰግዱ መከልከል ያው የጠላት እጅ ስላለበት መንግስታችንም ይህ ማወቅ አለበት፣ ህዝባችንም ይህን አውቆ ልክ አሁንም ተረጋግቶ ልጆቹ እንዳረጋጋ እና የሰላት ወቅታቸውም በደንብ መፈቀድ አለበት። አሁን ደግሞ በትምህርት ቤት ደረጃ በህጋዊ መንገድ እስልምና የእስላም ተከታይ ከኢትዮጵያ ውስጥ ከ50% በላይ ስለሆነ ሰውን የሚገልስ ሀገር የሚያፈርስ ሰውን የሚሳደብ ሰውን የሚንቅ ሃይማኖት ስላልሆነ ሃይማኖቱ ራሱ የሰላም ስለሆነ በህጋዊ መንገድ በህግ ተደንግጎ ያው ስርዓት ባለው ሁኔታ ትምህርታቸውንም ሰላታቸውን እንዲቀጥሉ የሃይማኖት አባቶች ይሰሩበታል። እኛም በተለያየ መንገድ ባገኘነው አጋጣሚ እንሰራበታለን። እነሱ እንዳሰቡት አልተሳካላቸውም፣ አሁንም አይሳካላቸውም። ስለዚህ እጅ ለእጅ ተያይዘን ለሀገራችን ሰላም ተቻችለን እችን ችግር ወቅት ማለፍ እና ሀገራችንን ወደፊት ማራመድ አለብን። ስለዚህ አይዟችሁ፣ እነሱ እንዳሰቡት አይሆንም። ኢትዮጵያን የሚጠብቃት ራሱ የፈጠራት የሙስሊሙ አምላክ፣ የክርስቲያኑ አምላክ፣ የዋቅፈታው አምላክ፣ የፕሮቴስታንቱ አምላክ የፈጠረው ሁሉ አምላክ ነውና እሱ ስለሚጠብቃት ለጊዜው እነሱ ይለፋሉ እንጂ አይሳካላቸውም። ስለዚህ በርቱ፣ አይዟችሁ። በተቻለ መጠን ልጆቻችንን ማረጋጋት ነው። መንግስት ደግሞ በእስልምና ጉዳይ ውስጥ ጣልቃ መግባት የለበትም። ያው ከአሁን በፊትም ታስታውሳላችሁ፣ ባለፈው አመት ለፈጢር ብሎ ስታዲዮም ማነው አብዮት አደባባይ ሲዘጋጅ ያው በቅንጅት ተከልክሎ ልጆቹ ርብሻ ሊያነሱ ሲሉ በጾማቸውም በዋሉት አፋቸው ውሃቸውና ተምራቸውን ገዝተው እንደዛ በጠራራ ፀሐይ ምንም ሳይናገሩ ወደ ሀገራቸው ወደ ቤታቸው ተመለሱ። ጠቅላይ ሚኒስትራችንም ክብር ይገባዋል። በሌላ ጊዜ ራሱ አዘጋጅቶ በራሱ ወጪ በራሱ ጥበቃ እንደዛ የሙስሊሙ ህዝባችን ሄዶ እዛው ቦታ ላይ እነሱ ካዘጋጁ በበለጠ ያዘጋጀላቸው አፈጠሩ። ለኢድም እንደዛው ሰላታቸውን መፈጸሙ። ስለዚህ በማንኛውም አቅጣጫ ለጠላቶቻችን መንገድ መክፈትና የመርፌ ቀዳዳ የምታክል አቅጣጫ መስጠት የለበትም። ሁላችንም አንድ ሆነን ህዝቡ በዚህ ጉዳይ ላይ አንድ ሆኖ ቆመዋል። እንደገና ደግሞ በHR 660 እናታቸውን የከዱትና እንዲወሰን ሲጥሩ የነበሩት መልሶ በራሳቸው በጽንፈኞች ላይ ችግር ስላመጣ እነሱም አሁን ይቅርታ ጠይቆ ወደ ሰላማዊ ሰልፍ ወደ ሰላማዊ ህዝብና ወደ ሀገራቸው ፍቅር እንደምመለሱ እምነት አለን። ይህንን አንድን በአንድነት ተባብረን እንሰራለን። እግዚአብሔር ሀገራችንና ህዝባችን ይጠብቅልን። አመሰግናለሁ። ሼከድ አሚን አሚን ጅራዶ በሬስኪያ ታንክ ዩ ሶ ማች ኦቦ በንቲ ፉፋ ታንክ ዩ። ኦኬ ወንድሞቼ፣ ይሄ ነው ወንድማችን ጥሩ መልእክት ነው ያስተላለፈው። እኔም አክቹዋሊ ቤዚካሊ ይህንኑ ለማረጋገጥ ነው። እኛ ሙስሊሞች እኒህ ሰዎች በአሁኑ ሰዓት ለምንድን ነው ይህን የሚያደርጉት? አዲስ ጀንክቸር